መዝሙር 60 እግዚአብሔር ሆይ ጣልኸን አንኰታኰትኸን ተቈጣኸንም አሁን ግን መልሰህ አብጀን ምድሪቱን አናወጥሃት ፍርክስክስ አደረግሃት ትንገዳገዳለችና ስብራቷን ጠገን ለሕዝብ አበሳውን አሳየው ናላ የሚያዞር የወይን ጠጅ እንድንጠጣም ሰጠህን ነገር ግን ከቀስት እንዲያመልጡ ለሚፈሩ ምልክት አቆምህላቸው ወዳጆች ይድኑ ዘንድ በቀኝ እጅህ እርዳን መልስም ስጠን እግዚአብሔር ከመቅደሱ እንዲህ ሲል ተናገረ ደስ እያለኝ የሴኬምን ምድር እሸነሽናለሁ የሱኮትን ሸለቆ አከፋፍላለሁ ገልአድ የኔ ነው ምናሴም የኔ ነው ኤፍሬም የራስ ቁሬ ነው ይሁዳም በትረ መንግስቴ ነው ሞአብ የመታጠቢያ ገንዳዬ ነው በኤዶሚያስ ላይ ጫማዬን ወረውራለሁ በፍልስጤም ላይ በድል እልልላለሁ ወደ ተመሸገው ከተማ ማን ያመጣኛል? ማንስ ወደ ኤዶሚያስ ይመራኛል? አምላክ ሆይ የጣልኸን አንተ አይደለህምን? እግዚአብሔር ሆይ ከሰራዊታችን ጋር እኮ አልወጣልህ በጠላት ላይ ድልና ቀዳጀን የሰው እርዳታ ከንቱ ነውና በእግዚአብሔር ክንደ ብርቱ እንሆናለን ጠላቶቻችንን የሚረጋግጥልን እርሱ ነውና